ይሄን ቤት እንደፈለኩ ላስተካክለው ብዬ ጠየቅኩት። እሱ ግን ችላ ነው የሚለኝ። ቤቱን ባየሁት ቁጥር ያመኛል። ይሄን ታሪክ እንኳን ብቻን ሰምተው ከደፍ ኢትዮጵያ ህዝብ ጋር እንኳን ብትሰማው የሚችሉት ጥቂቶች ብቻ ናቸው። እጠራጠራለሁ። አንቺን ጨምሮ በሴቶች ዙሪያ ነቅቼ የምጠብቀው ለዛ ነው። አልገባኝ። ሰራተኛ የወንድቱ ላይ ስሜት መወጫ ነች። ናርዶስ ሰምተስ ችግር ምን? ቆንጆ ነሽ፣ ጸባይ አለሽ። ተቶቶ በቃ እንግዲያውስ። እሺ ቀስ በቀስ ታሪኬን እነግርሃለሁ። ከየትኛው ልጀምርልህ?